በአምስት ዘርፍ ነው የተከሰሰችው። የመጀመሪያው እንግዲህ አስቸኳይ አዋጁን በኮሮና የወጣውን ጥሳ 103 ሰብስባ ተገኝታለች ተብላ ነበር የተከሰሰችው። ሁለተኛ እንግዲህ የሰላም ሚኒስተር ሳይፈቅድ ርትዕት ተዋህዶ የሚባል ሃይማኖት መስረታለች እንደዚሁም የኢትዮጵያ ኦርቶዶክስ ቤተክርስቲያን አልባሳትን አርክሳለች ተብላ ያለ ፍቃድ ተጠቅማለች በሚል ነበር። ሶስተኛው እንግዲህ በጣም አደገኛ የነበረው ክስ በባሏ ሁኔታ ነው። ባሏን ሷናት በመኪና አውቃ ያስገደለችው የሚል ነበር። ይሄ በሱ በባለቤቷ ቤተሰቦች የመጣ ክስ ነበር። አራተኛው እንግዲህ ፖሊስ የምትኖርበት ወይ ደግሞ በክርስቲያን ያደረገችው ቤት ውስጥ የሳናት አጽማግንቻለው ስለዚህ እነዚህ አጽሞች ምናልባት ሷናት ገላ ያስቀበረችው በማለት መመርመር አለብኝ ብሎም በዚህም በሳናት አጽሙ ላይም ክስ አቅርቦባት ነበር። በመጨረሻ አምስተኛው ክስ እንግዲህ እንደሰማነው ከሆነ ገንዘብ አጭበርብራለች በሚል ነው የከሰሳት። በተለይ በሳናት አጽምና በባሏ ሁኔታ ላይ በጣም ከባድ ወንጀል ስለሆኑ ዘላለም ሊያሳስራት የሚችል ወንጀል ስለነበረ በዚህ ላይ ፖሊስ እንደዚሁም ፍርድ ቤት ምን ላይ ደረሰ የሚለው ብዙዎቻችንን ሲያነጋግር ነበር። እንግዲህ ብይን እንደተሰጣት ነው የሰማነው። በዛ ምክንያት ነው እንግዲህ በዋስ ልትፈታ የቻለችው። ስለዚህ ስለ አምስቱም ክሶች በዝርዝር እንነግራችኋለን። ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ጤናችሁ ይብዛ ያልኩኝ የዛሬ መረጃችን የሚሆነው እንግዲህ ትላንትና የተፈታችው እህተ ማርያምን ይመለከታል። ቀጥታ እንግዲህ ስለ ከሰሰችበት አምስቱ ጉዳይና የፍርድ ሁኔታ ባጭሩ በዝርዝር እናቀርብላችኋለን። እስከ መጨረሻው አብረን እንሁን። በመጀመሪያ ደረጃ በጣም ከባዱ ክስ የነበረው እንግዲህ የባሏና የዚህ የህፃናት አስክሬን ነበረ። ስለ ህፃናት አስክሬን እንግዲህ ራሱ መረጃ የደረሰ መረጃ ምንድነው? በምርመራ ውጤቱ አጽሙ ይሄ የህፃናት አጽም ተብሎ የተገኘው አጽም እድሜው ከመቶ ዓመት በላይ እንደሆነና በመጨረሻም የሰው ልጅ አጽምም እንዳልሆነ ተረጋግጧል የሚል መረጃ ነው የደረሰን። ስለዚህ አጽሙ ከመቶ ዓመት በላይ ስለሆነ እድሜው እሷን እንደማያስከስሳት አዲስ አበባ ፖሊስ በምርመራ አረጋግጧል ማለት ነው። የጣም እኔንም ብዙዎቻችንም ግራ ያጋባን እንግዲህ የባሏ የባለቤቷ ቤተሰቦች ክስ ነበረ። እነሱ የሚሉት ከሰናል ፍርድ ቤቱ ጉዳዩ እንዳይልን የሚሉት ነገር ግን ፖሊስ እንግዲህ ምንም መረጃ አላገኘባትም ባለቤቷን አውቃን ያስገደለችው የሚለውን መረጃ ስላላገኘ ነው እንግዲህ አሁን የለቀቃት በዋስ ማለት ነው። ወይ ደግሞ እንግዲህ ወደፊት የተለያዩ መረጃዎች ሰብስቦ ይከሳት ሊሆን ይችላል። ለማንኛውም እዚህም ላይ ምንም አልተጠየቀችም እስካሁን ድረስ ማለት ነው። እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ወይ ደግሞ ሰላም ሚኒስተር ሳይፈቅድላት ርትዕት ተዋህዶ የሚባል ማህበር ወይ ሃይማኖት አቋቁማለች። በዛም ምክንያት የተለያዩ የኦርቶዶክስ ቤተክርስቲያን ልብሶችን አቅላለች በሚለው ክስ ላይም ፍርድ ቤት ቀርባ እንግዲህ ምንም ነገር አልተገኘባትም። በመጨረሻም እንግዲህ ከመቶ ሰው በላይ ሰብስባ እንደዚህ አስቸኳይ አዋጁን ጥሳለች ተብላ በሱም ላይ እንግዲህ ከሶስት ወር በኋላ ዳኛ ፊት ቀርባ ዳኛ እንግዲህ ይሄ በቂ ክስ አይደለም በማለት ፖሊስን መረጃ ማግኘት ስላልቻልክ ሌላ የምትከሳት ነገር አለ ወይ ተብሎ ተጠይቆ በመጨረሻ እንግዲህ እንደሰማነው ገንዘብ አጭበርብራለች የሚል ሌላ ክስ እንደከሰሳት ተናግሯል። ነገር ግን ዳኛዋ ይሄ ነገር አሳማኝ እንዳልሆነና በቂ መረጃ እንደሌለው ብር በማጭበርበር ሁኔታ ስለዚህ የመጀመሪያ አስቸኳይ አዋጅ ነው፣ ሁለተኛው የቤተሰቦቿ የባሏ ሁኔታ ነው፣ ሶስተኛ እንግዲህ የህፃን አጽም የተባለ ነው፣ አራተኛ ርትዕት ተዋህዶ የሚል ከኢትዮጵያ ኦርቶዶክስ ቤተክርስቲያን የቀረበባት ነው፣ አምስተኛው ደግሞ ገንዘብ አጭበርብራለች የሚል የአዲስ አበባ ፖሊስ የከሰሳት ነበረ። በእነዚህ በአምስቱም ክሶች እስካሁን ምንም አይነት መረጃ ስላልተገኘባት ወይ ደግሞ የተገኘው መረጃ አጥጋቢ ስላልሆነና ሊያሳስራት ስለማይችል ተብሎ በዋስ መብቷ ተጠብቆ ከእስር ቤት ወጥታለች። ወደፊት ይሄ ጉዳይ እንደገና ታይቶ ተመርምሮ ልትታሰር ትችላለች ወይ እሱ እንግዲህ ጊዜ የሚያሳየን ነው።
የመሆን እድሉ ሰፊ ነው። በተለይ በባለቤቷ በኩል ያለው ነገር በጣም ኃይለኛ ነገር ስለሆነ እሱ ደግሞ የሚታይ ይመስለኛል ፖሊስ የበለጠ ምርመራ ሰብስቦ ማለት ነው። ባለቤቷ እንግዲህ በመኪና ሲገጭ ከአዲስ አበባ ውጪ ስለነበረ ፖሊስ በዙሪያው ምን አይነት ጥናት ምን አይነት ግዚዮም ስለቆየ መረጃ ሰብስቧል በቂ መረጃ ሰብስቧል የሚለው ነገር እንግዲህ የታወቀ ነገር የለም። ለማንኛውም በአሁኑ ሰዓት ከነዚህ ከአምስቱ ከነገርኳቸው ክሶች ምንም አይነት ነገር ስላልተገኘባት ያው ዳኛ ፊት ቀርባ ማለት ነው ለተፈታና የዋስ መብቷ እንዲጠበቅ ሆኗል ማለት ነው። እንግዲህ ብዙዎቻችን በተለይ የባሏን የባሏን ቤተሰቦች ስናይ ብዙ ነገሮች አሰምን ነበር ስለ ባሏ አማሟት እሷ ናት እንዲሞት ያደረገችው ንብረቱን ለመውረስ ፈልጋ ነው ብሎ በተለይ ወንድምየው ቀርቦ ቃለ መጠይቅ ሰጥቶ ነበር። ነገር ግን ይሄም ክስ እንግዲህ በቂ መረጃ ስላልተገኘ የዋስ መብቷ ተከብሮ ወጣለች። ስለዚህ እስካሁን ድረስ የተወሩት ነገሮች ትክክል አይደለም በሷ ዙሪያ ላይ ወይ ደግሞ ትክክል ነው ለማለትም በጣም አስቸጋሪ ነው። ሌላው በጣም የገረመኝ ነገር ምንም ሰው ይሁን እንግዲህ በኢትዮጵያ ሕግ መሰረት አንድ ሰው በ48 ሰዓት ውስጥ ከታሰረበት ቀን ጀምሮ ፍርድ ቤት መቅረብ አለበት የሚል ህግ አለ። ነገር ግን ለምንድን ነው እሷን ተለይቶ ከሶስት ወር በኋላ ፍርድ ቤት እንድትቀርብ የተደረገው? ይሄ አግባብ አይደለም ብዬ ነው ማምነው። የፍርድ ሂደት ከሆነ የፈለገም ነገር ብታደርግ በተባለው ሰዓት ብትቀር ጥሩ ነው። ስለዚህ ከሶስት ወር በላይ እንግዲህ ወይኒ ቤት አይደለም ተፈርዶባት የወረደችው ጣቢያን የታሰረችው ይሄ አግባብ ነው ይላልምንም። የአዲስ አበባ ፖሊስ ኮሚሽን እንግዲህ በዙሪያው ላይ ዝምታን መርጧል። እስካሁን ድረስ የቀረበው ክስስ ለምን እንደወደቀበት ምንም ማብራሪያ አልሰጠም። በዛ ዙሪያ ላይ እንግዲህ አዲስ መረጃ ካለ ይዘን እንቀርባለን። ለማንኛውም ለእህተ ማርያም እንግዲህ ይሄ ትልቅ ድል ነው ለቤቷ አብቅቷታል። ለሚደግፏትም እንደዚሁ እንግዲህ ንጉስ ስምንተኛው ንጉስም በዚህ ጉዳይ ላይ እንግዲህ ደስታውን ገልጿል እንደዚሁም ተከታዮቿ። ለማንኛውም ከአምስቱም ክስ ለጊዜው ነጻ ሆና ተለቃለች። እናንተስ በዚህ ዙሪያ ላይ የምትሉት አለ ወይ? ሐሳባችሁን ስጡኝ እንወያይበት። አዲስ ነገር ካለ ይዤ መለሳለሁ። አዲስ አውቶሽ ነን። ሼር ሰብስክራይብ ላይክ አድርጉን። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።